የክርስቶስ ኢየሱስ ሰላም ከሁላችሁ ጋር ይሁን። መጋን ጎፍታ ኢየሱስ እንደ ጌሳ እንደ ጋቶ ዛሬ እግዚአብሔር ቢፈቅድ እግዚአብሔር ቢፈቅድ ዮ አያማዋ ቀዮ ዛሬ የእግዚአብሔርን ቃል አብረን ለመከፋፈል ማድ ቢዋቀዮ ወሊን ርማችሁ ጋቲ ተዘጋጅተናል። ቆፖቭነር ቅዱሳን ባላችሁበት ስፍራ ሁሉ የክርስቶስ ሰላም ከእናንተ ጋር ይሁን። ቁልቁሎን እንደ በጅርተንቲ ነጋዋ ቀይሰኝ እንደቋጣ ዛሬ እግዚአብሔር ይናገረናል። አረባ ቀይ ነው ትልበታ ሁልጊዜ ቅዱሳንን የሚያጋጥሙ ፈተና ነው። የሮባዬ ቁልቁሎ ተቀኒ ሙደት ቆርምሳ ነገር ግን ከፈተናው ጋር እግዚአብሔር ደግሞ ማምለጫን ያዘጋጃል። አታው መለከራ ቆርምሳ ከሰሞ ቀይ ቀራኒ ባሳ ንከራ ቲምቦምሳ ቆፔሳ ትግል ካለ ድል አለ። ወላን ሰው ይጅራት ሞይችን ይጅራ ምክንያቱም ጌታ ኢየሱስ ክርስቶስ ሲናገር ሰባምን ሳቦፍታን ከኛ ኢየሱስ ክርስቶስ ይሮድበት በአለም ሳላችሁ መከራ አለባችሁ አለ። በየለፋራ የሞጅርታን ምዝን ጅራጀት አይዟችሁ ነ ግን አለምን አሸንፋለሁ አለ። ጀባዳ በየለፋ ሞይራ አለ። አለምን ያሸነፈ ኢየሱስ ከኛ ጋር አለ። በየለፋ ነው ሞይ ኢየሱስ ነው ዱጋጀ። ስለዚህ አንሰጋም። ካና ምን ሰዳን ምድር በትነዋወጥ ይላል። በየለፋራ ይራፋም ተራሮቹ ወደ ባህር ልብ ቢወሰዱ ይላል። ቱሉ ዮገና ነው ለካቧል። አምላካችን መጠጋችን ኃይላችን ስለሆነ ምንም አንሆን ይላል። ዋቅን ከኛ እዶ በቀና ከኛ ከናፊ ዋቅን ከኛ ያዕቆብ ደው ከኛ ሰውበት ይባን ተቀንታ ነው። አምላካችን መጠጋችንና ኃይላችን ዋቅ ከኛ እዶ በቃቲፊ ሁምና ከኛ ባገኘን በታላቅ መከራ ሁሉ ረዳታችን ነው ይላል። ከራውንድ ማቲኒ ጀብነ ከኛ ገርጋስ ከኛ ይላል። ጸልየን ወደ ቃሉ እንሄዳለን። ካላኔ ጋር ድብዩ አቀየረን። እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ስም ተባረክ። የዋቀ ያባከኛ ገለኒ ሲፋቶ በጌታ በኢየሱስ ስም ተናገረን። መቃጎፍታ ኢየሱስ ሲትንትርባት ያስተምራቸው ዘንድ መልካም መንፈስን ሰጣቸው ተብሎ እንደተጻፈ የሚያስተምረን መልካም ያንተ መንፈስ ሰጠን። አከሳን ፐርሲሱ ወፍራሳስ ጋር የርግብ ተለሚያኩማ ድበተሜ አፉረን ወርሲስ ነው እርክ መጻፍት እንዲያስተውሉ አምራቸውን ከፈተላቸው ተብሎ እንደተጻፈ የኛን የወገኖች ያምሮ እንድትከፍተው ጸልያለሁ። ጻፈተ ኩላ ከሰርበታን ሰሙሳኒ በኔ ፍቲ ለሚያከጭ አባሜ ሰሙከኛ ለኛ ለምንናገር ለምሰሙ ሁሉ ጸጋ በኢየሱስ ስም ለቀቅልን። ወካንዱባኑ ቢስ ቆራጋኒ ቢስ አያንዲከ ገዳሪባ አንተ ብቻ ተቆጣጠረን። አትዱዋኑ ዱምፋት ክብሬን አሳየን። ኡልፍነ ገልተገርሲስ ታላቅነት በኢየሱስ ስም ይገለጥ። ኡልፍንኬ ኑራተምላት ጌትነቲ በኢየሱስ ስም ይገለጥ። ጎፍተማን ኪያሙላት ሃያልነቲ በኢየሱስ ስም ይገለጥ። ደንዴቲን ኪያሙላት ቸርነቲ በኢየሱስ ስም ይገለጥ። ካርማን ኪያሙላት ታላቅ ምሕረቲ በኢየሱስ ስም ይገለጥ። ካርማን ኪን ጉዳና ሙላት ይንን ስለምታረክ ተመስገን። ካናዋኑን ድማጎት ገለኝ መንግስቲ ይባረክ። ሞቶማን ኪያይብፋ ዙፋን ይባረክ። ፌሶን ኪያይብፋ ከዘላለም እስከ ዘላለም ድረስ ተራማ ብራ ከትውልድ እስከ ትውልድ ድረስ አሎታን ገራሎታት አሜን። የእግዚአብሔር ስም ብሩክ ይሁን። መካን ወጋ ይበናል ድባም ያጣ ዛሬ ምን ያው እግዚአብሔር ቃል እንደተጠቀሰው እናሉ ድብዋ ቀዩ የዮሐንስ ራእይ ምዕራፍ 22 ቁጥር 1 እስከ 7 ያለው ነው። Revelation chapter 22 verse 1 through 7 ሙለተ ዮሐንስ በቆና ድደሚ ለማ ለኮብሶ ተኮ አንገቶርባት በጌታ በኢየሱስ ስም አነባለሁ። መጀመሪያ በአማርኛ ስቀጥል ደግሞ በኦሮምኛ አነባለሁ። በአደባባይ መካከል ከእግዚአብሔርና ከበጉ ዙፋን የሚወጣውን እንደ ብርሌ የሚያንጸባርቀውን የሕይወትን ውሃ ወንዝ አሳየኝ። በወንዙም ወዲህና ወዲህ በየወሩ ያፈራ 12 ፍሬ የሚሰጥ የሕይወት ዛፍ ነበረ። የዛፉም ቅጠሎች ለሕዝብ መፈወሻ ነበሩ። ከእንግዲህ ወዲህ መርገም ከቶ አይሆንም። የእግዚአብሔርና የበጉ ዙፋን በእርሷ ውስጥ ይሆናል። ባሪያዎቹም ያመልኩታል፣ ፊቱንም ያያሉ፣ ስሙም በግንባሮቻቸው ይሆናል። ከእንግዲህም ወዲህ ሌሊት አይሆንም። ጌታ አምላክም በእነርሱ ላይ ያበራላቸዋልና የመብራት ብርሃንና የፀሐይ ብርሃን አያስፈልጋቸውም። ለዘላለም እስከ ዘላለም ይነክሳሉ። እርሱም እነዚህ ቃሎች የታመኑና እውነተኛዎች ናቸው። የነቢያትም መናፍስት ጌታ አምላክ በቶሎ ሊሆን የሚገባውን ነገር
ለባሪያዎቹ እንዲያሳይ መልአኩን ሰደደ። እነሆም በተለው መጣለው የዚህ መጻፍትን ቤት ቃል ለምጠብቅ ብፁ ነው አለኝ። ኦርምፋንስ ሙለታ ዮሐንስ በቆና ድደሚ ለማ ለኮብሰተኮ አንገተርባት ከነቦርደ ሰርገምቺ ለገብሻንጅሬኛ ነማፍከኑ እሰብሻንሳ አከጨቢ አዳቱ ቴስዋ ቀዮቲፍ ወልቸብራ በው አነቲ አርግሲሴ ብሻንቺ ከራመን ደርቻ ወለካያአ ለግቺ ገመነስ ሙከጅሬኛ ነማፍ ከኑ ተቆቱ አበቴ ሙክቲኩኒ ወጋት ሲያኮር አለማ እጀዋን ጎረቱፍ ጀጃን እጀራ እነርገማ ባል ሙክቻስ ሰበብ እየለፋ ፈይሱ ዳፍንታ ዋንታ ባረማን መንደረቲ ከሰት ነርገሙ ተሰን ዋቀዮፍ ወልቸሽ ከሰጅራ ወጀቶንሳስ እሳፈኖ ጀቱ እሳን ፉለሳር ጉብጅሩ መቃንሳስ አደሳኒ ረቲ አርገሙ ጅራ አልከንስ ዴቤ እነርገሙ ዋቀዮ ጎብታን የፈሳኒ ተውፍ ዋንጅሩፍ እምኒ እፍሳ እምኒ አዱስ እሳኒ ፍንበርባችሱ እሳን በራማ በረበራት እሳን በራማ በረበራት ሞፍ ጅሩ የሮ ሰነት ተርገምቺ ዱቢንኩን ይሁንድኑ አመነማዳ ዱጋደሲ ዋቀዮ ጎብታንኒ አፉረተ ራጆኒ አፉሮተ ራጆን ትንዱበተን አቦሙ ዋንተ ደፌተው እረጅሩ ወጀታ ተሳት አርግሲሱ ዳፍ አርገማሳ አርጌ ናንጀዴ አሜን። በዚህ ስፍራ ላይ የምናየው ዶካና ተቀን አርግን ይሄ ማለት ገና የምፈጸም ነው ካነጀቹኒ ካንደናራ ወጣም የዮሐንስ ራእይ ማለት የትንቢት መጽሐፍ ነው። ሙለታ ዮሐንስ ጀቹኒ ማጻፋ ራጅት ራጅታቲ ገና ሊሆን ያለውን ነው የምናገረው። እሳ ገና ራወቹት ይጅርጅርበታ ከሞት ወዲያ ዱአቦድ ጀጫ ከሞት በኋላ ዱአቦድ ሰው ሞትን ከተሻገረ በኋላ ለምን ያርገዱ አጨይ ቦድ ይህ ነገር ይፈጸማል ማለት ነው። ኩኒኒ ራዋታ ማጀቾ ዮሐንስ ራእይ ምዕራፍ 22 አለው። ሙለኒ ዮሐንስ በቆና ድደሚ ለማቀፋ ይህ በመጨረሻ ምዕራፍ ላይ ያለው ነው የሚያሳየው። ኩኒ ሰሩ ማረጀሩ ድበት በራዩ ዮሐንስ ይህን የሚያየው ዮሐንስ ሙለታ ከናይ ካንኒ አርጎ እንደዚህ ነው የሚገልጸው። አከስ ጀደይብሳ በአደባባይ መካከል ከእግዚአብሔርና ከበጉ ዙፋን የሚወጣን እንደ ብርሌ የሚያንጸባርቀውን የሕይወትን ውሃ ወንዝ አሳየኛለ። የሕይወት ወንዝ ውሃ ቡሻን ጅሬኛ ኢቱኒ ካን አካባ ካን ብርሌ ከዛ ካን ባሬዴ ሙላቶቹ ቱኒ ያው ኡናዴ የሕይወት ውሃ ቡሻን ጅሬኛ ወንዝ አሳየኛለ ቡሻን ናገር ሲዘ በወንዙም ወዲና ወዲ ብሻን ጫፍ ገረሲብ ገረና በየወሩ ጀጃ 12 ፍሬ የሚሰጥ 12 ፍሬ የሚሰጥ ዛፍ ነበር። ሙካወጋቲ ሲያ ኩላማ ፍጀውራቱ በየወሩ ያፈራ 12 ፍሬ የሚሰጥ የወዛፍ ነበር። ጀጃቲን እጀ ከንቁረቱ ሙከጅሬኛ ቱቱሬ ጀጨ 12 ፍሬ እጀ ኩራላ 12 ፍሬ የሚሰጥ የወዛፍ ነበር። የህወዛፍ ሙከጅሬኛ አዝላለ ወንዙም ወዲና ወዲ በየወሩ ያፈራ 12 ፍሬ የሚሰጥ የወዛፍ ነበር ይላል። ሙከጅሬኛ ኩኒ ጀጃት ጀውራታ ጀቁራ ለማከሳት ሲያቁራ ለማያጩ የዛፉን ቁጠሎች ለህዝብ ፈወሻ ነበሩ ይላል።
mukti balum tim kasanayu na mota fayina tureye lokin korecha from takami no ijisas kan na mafayedu da yezafu qitalum fawash neber muki balum kichasimo kan fayisu tureye cho endezila akasira kangidi wadi margam katto ayoni male kana bode barsi raaten toje በምድራችን ላይ ማርገሞች አሉ። ለፈራ አባርስ ይችላል። በእያንዳንዱ ሰው ላይ ማርገም ተሰብሮ ላልቅ ይችላል። ተቆጥቆ ነው ወጣራ አባርስ ጫቤ ሙሊ ሱደንዳ። የማርገም በሽበሽ ነው ያለው ምድራችን ላይ ያለው። አባርስ ባየቱ ይችላል በየለፈራ። የበረከት በሽበሽ ሳይሆን ለባ ባይና ይባቱ ታይ። በምድራችን ላይ ያለው የእርግማን በሽበሽ ነው። ግን በዛ ስፍራ ላይ ምን ይላል? ገሩዶ ከነጥባን ዘራን ከንግሪ ወዲ ይላል። ከናም ቦደ መርገም ከታ ይሆን ይላል። አባርሲ ራቴን ተው። በዚህ ምድር ላይ ብዙ የሆነው እርግማን በየለፋ ከን ራዩ አባርሲ ባየተ ከንግሪ በኋላ ከናም ቦደ በሚቀጥለው ዘመን ወጋር ዮክምፐር ከሞት ወዲያ ዱአቦድ በመንግስተ ሰማያት ሞትማው አቀረጥ እርግማን አይሆንም። አባርስን ተው። እርግማን እንደማይሆን እግዚአብሔር ቃል እናገራለን። አባርስ አከንታ ልብ ይዋቀዩን ይትባታ። የእግዚአብሔር ነው በጉዙፋን በርሷ ውስጥ ይሆናልላል። ቴሶን ሆልቻቲፊ ዋቀዩ ኢሴከይ ሰተታይ ባሪያዎቹም ያመልኩታል ይላል። ከርቦኒሳስ ኒዋ ከፈቱ አምልኮ ይቀጥላል። ባከፈቱ ለተፈፈ አንዳንዶቹ መዝሙር ምናምን ይላሉ። ማማ ተቆጣ ፈርፋት ናኒ ነሱ የራሳቸው አሁን ያወጡት መዝሙር ሳይሆን እዛ ጋር መዝሙር የተለየ መዝሙር ነው ብዬ ነው ማስበው። ፈርፋናስ ቢያ ለፈጋን ራፋፋቱ ፈርፋተ ሙቱን ታይኒ አቺቲ ፈርፋና ገረብራ ለጀለተኑ እድለኛዎች ነው እዛ ጋር የሚገቡም የሚዘምሩት አጭቲ ወሪ ፈርፈታን በዚህ ምድር ላይ የሚዘምሩት እዛ ላይ ዘምሩ ይችላሉ። ከነስራት ፈርፈታ መቶን ታይኑ እሱ ሳይሆን በዚህ ምድር ላይ ዘማሪ የነበሩ ሰዎች በየለ ፈቃን ወጥ ፈርፈቶታ ወሪ ቱራን በመጪው ዘመን ላይ ዘምሩ ይችላሉ። ሳርፍቱ ዘመን ፈርፈቶል ኢየሱስን መንግስተ ሰማያትን ከወረሱ በኋላ ነው ሞትማዋ ቃዩት አለኒ ነሱም ብቻ ማንንም ሰው እኛም ትለ በዛው ነው እግዚአብሔር የሚያመልከው እና አጭ ተቀኒ ዋቀዩ የምዘምረው ለሚፋፋቶስ የመንግስተ ሰማያት እድል ከደረሰው ነው ጫራን ሞትማ ዋቃዳ ዮይሰገይ ይም አሁን ነው ምን ወስነውኛ ኩኒስሞ አሙማት ሙርቴፋን ከጌታ ጋር ካኖር ጎፍታጅን ይወታል በጽድቅና በእውነት ኡጋር አፍቃጀል ማራይ ለሰው ታይታ ሳይሆን ናማተርገሙ ፍቶንታይ ለእግዚአብሔር ከታየን ወቀየብከት ይሙላነ የእግዚአብሔርን ክራቴራ ካሟላን የእግዚአብሔርን መመሪያ ካሟላን አጀል ፈማዋቀዮ ሳንየጉም የእግዚአብሔርን ቃል እንደ እግዚአብሔር ሐሳብና ፍቃድ ከተጠበቅ ቢዋቀዮ አካያደ ሳፈደሳት ይኤግ በመንፈሱ አፉራሳቲ በመንፈሱና በቃሉ ላይ ከተደገም አፎራሳብ ግብሳት ይወርከነፊ የእግዚአብሔር ፍቃድ በህይወታችን ከተፈጸመ ፈዲዋ ቀዮ ጅሪኛ ከኛ ከሰጥራውት ሁልጊዜ ለእግዚአብሔር ምን ኖር ኮነ ይሮንዶ አቀዮ ከንጅራን ነው እናተ መንግስተ ሰማያት የኛ ነው የምትሆነው ሞቱማን ዋጋ ካንገኛታት መንግስተ ሰማያት የኛ ነው የምትሆነው ሞቱማን ዋጋ ካንገኛታት ስለዚህ እግዚአብሔር እርዳን ካናፊስ ዋቀዩና አገርጋን አመልኳለ ማለት ነው ዋቀ ፈቹን ይጅራማ ጀቹ እርግማን በዚህ ያለው እርግማን አባርሲ አሲ በዛ ይቀጥልም አጭትትምቦ በዛ ስፍራ ላይ ምን ይላል? ድደሰነት ማለት ባሪያዎቹም ያመልኩታል ገርቦኒሳስ ኒዋቀፈቱ አመልኮ ይቀጥላል ዋቀፈቹ ለትሞፋፋ አንዳንዶቹ አመልኮ አልፍም በቃ እዚህ እንዳመለኩ እዛ የሚያመልኩ መስላቸዋል። ነሞን ተቆጥቆ ዋቀፈና ከኢሳቢያ ለፋካናራ ያደግ እዚ ወርሺፕ እንዳደረጉት ዛጋ ወርሺፕ የሚያደርጉ መስላቸዋል። አስቲ ከዋቀፈታኒ አጭተከ ከተከዋቀፈታኒ ተፈቃደ መስሏቸዋል ይተፈቃደት
ይህን ለማድረግ የእግዚአብሔርን ክራቴራ ካሟላን ብቻ ነው። ከነጎቹራ ፊ ቀጀል ፈማዋ ቀዮ የጉኔዳ ይህ መልካም ምኞት ነው። ኩኒሲሞ አዊ ጋሪዳ የእግዚአብሔር መንግስት ግን በመልካም ምኞት የምናገኝ ሳይሆን ሞትማነዋ ቀዮ ገሩ አዊ ጋሪ ዋንታው ነው ቢቱ በእግዚአብሔር ፍቃድና እኛ በእግዚአብሔር ሐሳብና ፍቃድ ስንጓዝ ብቻ ነው። ያደዋ ቀዮ ፊ ኑይሞ አከፈዳዋ ቀዮ ቲዋዴምኔ አምልኮ ይቀጥላል ማለት ነው። ካናፊሲ ሞዋ ከፈቹንት ፉፋይቹ መንግስ ሰማተን የሚወርሱ ሰዎች ማንናችንም እንደው ቱማዋ ካካናሉ እኛም ትገኛዩ ድሉ ከደረሰን ጣራዩ ንገእ አምልኮ ይቀጥላል ማለት ነው። ወከፈቹንት ሞዋ ሰማያዊ አምልኮ ይቀጥላል። ወከፈናዋ ቀራተ ሞዋ ምድራዊ አምልኮ ሳይሆን ሰማያዊ አምልኮ ወከፈና በየለ ፋራይቱ እንደን ካኒ ወቀራ እርግማን ለለበት አምልኮ አባርሰከን ቀምኒ ወቃ አባ ዋቀፈና ባርሰንካ እና መልካለም ማለት ነው። ኒ ዋቀፈና እንደዚህ ይላል አከሰ የእግዚአብሔርና በጉዙፋን በርሳውስ ይሆናል ባራቸውም ፍቱም ያያሉ ይላል። ሰው ፍለፍት እግዚአብሔርን የማይበት ግዜ ነው። ተሶ ሆሊቻቲ ፈቃዮ ሰካናሲ ነርኩ ነምኒስ ካምፉላ ሁለት ዋቀዮን አርጉዳ አጀቾ በጣም ምገርማቹ ዋምባዬ ሲኒ የበጉም ስም በግንባሮቻቸው ላይ ሆነ ያለ መቃን ሆልቻስሞ አደሳን ይረጅራየ ዛሬ የእግዚአብሔርን ቃል እንሰሙ አረድብዋ ቀይ ወረጋን የእግዚአብሔር ምርጦች ወረዋ ቀይ ፍለቴ የበጉ ስም ተጽፏል መቃን ሆልቻረት በርይፈሜ በግንባሮቻቸው ላይ ተጽፏል አደሳን ረት በርይፈሜ ዛሬ ክርስቶስ ኢየሱስን እንደ ግል አዳኝ የተቀበላችሁ ወገኖች አራ ጎፍታ ኢየሱስን አከዱንፋ ፈይና ዛሬ ጌታ ኢየሱስ ክርስቶስ ይወታችሁ አዳኝ የሆነ ሰዎች ጎፍታን ግን ኢየሱስ ፈይሳ ከሰን ካንታይ ክርስቶስ ኢየሱስ ጎፍታን ኢየሱስ በደሙ ከሳቴ እኛን ዋጅቶናል ኑብታቴ ከነገድ ከቋንቋ ጀቻ ከሰፈር ሸኚ ከሳ ከህዝብ ገንደ ከሳ ሰባ ከሳ ከማንኛውም ስፍራ ከርማ ከብለ ከጎጥ እንኳን ነጻ ወጥተናል እግዚአብሔር ከቀበሌ ራሱ ነጻ ወጥተናል እግዚአብሔር ከሰፈር ራሱ ነጻ ወጥተናል እግዚአብሔር ናኖ ከሳዩ አላ ሸኚ ከሳዩ እግዚአብሔር ከዛ ነው ጠራን ማለት ነው። ጋር ባሴራ ይወከኑ ቢልዘኑ ባሴራ እኛ የራሳችን አይደለንም ምን ካን ፍቀኛ አትብቲ የክርስቶስ አካልን ስለለበስ ቃማ ኢየሱስ ዋን ፈነ እንደ እግዚአብሔር ሳውና ፍቃድ ምን ጓሶች ነን አከበረዋ ቀየት ወራ እኛ አዲስ ፍጥረት ነን ምን ይላለው ሐራ ማንንም አዲስ ፍጥረት ማንንም በክርስቶስ ቢወንዳል እኛም ትለ ክርስቶስን ካንተ አዲስ ፍጥረት ነው ይላል አለው ሐራ ረጅ ሳንሞት አዲስ ፍጥረት ነን ይላል ኢትዮ ዱይን አለው ሐራ ታንጅራ ማንንም በክርስቶስ ቢሆን አዲስ ፍጥረት ነው ለምን ሲባል ይላል ነማከሚልዩ አሮገ ነገር አልፏልና ይላል ነሚከሚል ለናታኤ አሎታ ሐራ ሰበምንሳ ስለዚህ በአሮገ አስተሳሰብ አንተብተብ አሎታ ሐራ ሰበበታይፊ አሎኒ ሞፋን ደርቤ ረጀ ከናፊ አሎታ ሞፋን እንደደብ አሜን ታንግዲ ወዲ ይላል ከናም ቦደ ሌሊት አይሆንም ይላል ካንንተው በመንግስ ተሰማት ሌሊት አይሆንም ሙትማ ዋቃት ይላል ካንንተው በዚህ ምድር ላይ ለፈቀናራ ሌሊት አለ አልከንጅራ ቀን አለ ሌሊት አለ አልከንጅራ ቡያንስንጅራ በመንግስተ ሰማት ግን ሌሊት አይሆንም ሞቱማዋ ቃጥገሩ አልከንንተው ትክክለኛ የጨለማ ስራም አይኖርም በዛ ስፍራ ወጂንዱ ካናቺንጅራቱ ሌሊት በዚህ ምድር ላይ ስንተረጉም በሁለት ነገር ነው እነኒ አልካኒ ቢያካናቲ አንደኛ የመከራ ምሳሌ ሊሆን ይችላል ቢያልፋራት ይሮይላሉ ተቆፋኒ ፈከኛ ረክናታው ደንዳ ሌላ ደግሞ ያጣት ምሳሌ ነው ከብራንም ፈከኛ ጭቡሰው ደንዳ የሰይጣንም ምሳሌ ነው ፈከኝ ሰይጣን አስተው ደንዳ ወይ ደግሞ የቀንና የጊዜ መላወጥ ነው ቀን በሌሊት ሌሊት በቀን እንደምለወጥ ማለት ነው የቀንና ሌሊት መፈራረቅ ውስጥ ነው ያለው ሌሊት ዮካንም አልካኒ ቡያንካ ወልጅጅሩ ተው ደንዳ ግን በመንግስ ተሰማት ላል ገሩሞቱን ማዋቃ ከሰ ከንግዲ ወዲ ካናምቦዳ ለሊት ያለብላል አልካንንጂ ተውጀ ኖ ሞር ናይት አልካንንጂ ሩጀ ኖ ሞር ላይት ናይት አልካንንጂ
ከንግዲ ወዲ ከናን ቦዳ ለለት አይሆንም ማለት አልካንን ታውጀል ከንግዲ ወዲ ከናን ቦዳ መርገም ከቶ አይሆንም ማለት አባርስራ ወዲን ታውጀል ለለት አይሆንም ማለት አልካንን ታውጀል ከብለ እግዚአብሔር ይሁን ዋቀየት ይፍልፍና ታው ለምን እንደዛም ይሆነው ማሊፈከስታ ጌታ አምላክም በእነሱ ላይ ያበራላቸዋልና ይላል ጎፍታኒ ስሞ ኢሳንረት ኢፋጀ በእነሱ ላይ የሚያበራ ሳንደት ከኒቡ ጌታ አምላክ ነው ጎፍታ የነገስታት ንጉስ ሞቲ ሞታታት የጌቶች ሁሉ ጌታ ጎፍታ ጎፍታታት በልብሱና በጭኑ ላይ የነገስታት ንጉስ ተብሎ የተጻፈው ወያ ሳቲፊ ጅርበሳረቲ ሞቲ ሞታታት ለሜ አኮ በረፈም እሱ ምንድነው ንሴኙራ እሱ ብራናቾ ነው እኔ ፈሳኒቲ ከዚህ ተነሳ ከነራንጋንጋይ ለሌት አይሆንም አልከንተው እንደውም የቀን መብራትና ኢፍኒጉ ያፊ የቀን ፀሐይ ብራናና ቢፍቱን ጉያ የሌሊት መብራት አስፈልግም ላል ጂ አልካኒን ለምርባት አ የሌሊት መብራት አስፈልግም ጂ አልካኒን ለምርባት ምንድነው ለምንድነው ማሊፊ ጌታ አምላክም በእነሱ ላይ ያበራል ጎፍታንሲ እረት ይፋጀ በጉም በእነሱ ላይ ስለሚያበራ ሆሊቺ ሳኒ ቢፋይዳ ከበጉ ብራን የተነሳ ይፋ ሆሊቺ አራጋንከይ ሌሊት አይሆንም አልካኒን ታው ለልት አይሆንም አልካንን ተው ስለዚህ ይላል ካናፊስ ይላል ለዘላለም እስከ ዘላለም ይነክሳሉ ይላል ባራ አማ ባራቲኒ ሞኦ ይላል መንግስተ ሰማያትን የሚወርሱ ሰዎች ሞትማ ዋቃ ወርዳለኒ ከዘላለም እስከ ዘላለም ከነገስታት ንጉስ ጋር ይነክሳሉ ባራ አማ ባራቲ ሞቲ ሞትቻውጂ ኒሞ ከዘላለም እስከ ዘላለም ባራ አማ ባራቲ ከነገስታት ንጉስ ጋር ወዲ ሞተታውጂን ይነክሳሉ ይሞ እርሱ ብራናቸው ነው እኒ ኢፈሳኒታይ እነሱ ምን ሆናሉ ኢሳማልተው ለዘላለም ከርሱ ጋር ይነክሳሉ በራበራን ኢሳውጂሞ መንግስተ ሰማት መግባት ለዚህ ነው ለዚህ እድል ነው የሚከፍተው ሞትማን ዋቃጋ ጫራ ከሴቲ ከኒ ባን ከብለ እግዚአብሔር ይሁን ዋቃየው ፍናታው ስለዚህ ቃል ስናገር ባለራዩ ዮሐንስ የሮዋይ ድቤ ከናደበት አባ ሙለተ ከና ዮሐንስ እነዚህ ቃሎች ይችላል ድቤን ቁንጀላ ስሜታዊ ቃል አይደለም እነዚህ ድቤ ሚራሚቲ እኛ ደስ ብሎን ስለተናገርን አይደለም ምን ይትገማኔ ዋነር በነይ ፍጽ የእግዚአብሔር ቃል ስለሚያስደስት ነው ድቤን ዋቀ ዮሐን ተናገረ የእግዚአብሔር ቃል ስላለ ነው ቢዋቀ ዮሐን ጀለይ እነዚህ ቃሎች ይችላል ድብን ቁንጀላ የታመኑና እውነተኛዎች ናቸው ይላል አማናሞ ራፊ ኡጋራ ዘ መንግስተ ሰማያትን የሚወርሱ ሰዎች ሞትማ ዋቃ ወርዳለኒ ይእድል ይገጥማቸዋል ጻራና ከሲኮኒ ኢሳናርገታ ይእድል ይገጥማቸዋል ጻራና ከሲሳናርገታ ይቃል ደሞ ድብን ቁንሞ እነዚህ ቃሎች ደሞ ይላል ድብን ቁንሞ ዘላ እውነተኛዎችና ኡጋፊ የታመኑ ናቸው ይላል አማነ ማዳጀል ከብለ እግዚአብሔር ይሁን ዋቀየ ፍልፍና አባ በማንም የማይሻሩ ናቸው እኛዱ ማንለ ማንም ለሽራቸው የማይችለው ቃሎች ናቸው ድብየኝም ትለይ ጅሩ እንደነኛ ፈጽሞ እውነት የሆኑ ቃሎች ናቸው ራውወቴ ድብዩ ጋታ ይላል ከብለ እግዚአብሔር ይሁን ዋቀየ ፍልፍና አባ የነቢያትም መናፍስት ጌታ አምላክም በተሎ ሊሆን የሚገባውን ነገር ለባሪያዎቹ እንዲያሳይ መልአኩን ሰደደ ይላል አፎራ ራጆ ታራ እሳከና ተገርሲ ሱራ እርገማ ሳይርገጀ ከበለ እግዚአብሔር ይሁን ዋቀየ ፍልፍና ተው ምን አለ ማልጀለ እነሆም በተሎ ይመጣሉ አለ ደፈቲን ንቁፋይ አንዳንድ ጊዜ ጌታ ኢየሱስ ክርስቶስ ዘገየ ነው የሚመስለው ሰተከተኮ ጎፍታን ገኘሱ ዋንቱረ ነው ተፈቃታ የኛ ደመ ደመ ይዛፍ ደመ መስሎን ለሺ አመት ምን ኖር መስሎን ማለት ነው አምሪን ከኛሞ እንደዛ እናስባለን አከ ኦሞሪ ሙከቲ ሰሮ በር ኢራ አንሰለ ነው ገሮት መጥፈቃ ያዱ ደንደኛ ከነ ተፈቃጭውን ኢየሱስ ሰማይ መጣ ይመስላል በስጋ
ይራላል የሱዋን እምነ ነው ተፈቃታ ፎኒ ማንጨነቀ ብዙ ሰው ተውረድስ ተገባል ካናውነም ዮ ዋን ገዲቡ ፎልባውሳ ከሰገለ ኢየሱስ ክርስቶስ ከመጣ ኢየሱስ ይወርፈ ነገስታት ራሱ ይሸበራሉ ሞተን እንትለ ነው ይራፋው ተራሮች ራሱ ውደቁብን ይያሉ ቱሉን ተራሮች ነው ሰውሩን ይያሉ ቱሉን ለነ ረኩባን ወሳጀ ከበጉ ቁጣ ሰውረን ይላሉ ይላል የምድር ነገስታት ከም ሰውን ይታጀራል ወሳጀሩ እንደዛ ብሎ ይናገራሉ ይላል አከሰኔ ድብቱ ጀታ የጌታ ኢየሱስ ክርስቶስ ማመጣት ኦፍሊጎፍ ታከኛ ኢየሱስ የዓለምን ስርዓት በሙሉ ይለውጣል ምድር ታልፋለች ሰራቢ የለፋከን ሁንደሳ ንጅጅራ ቢለፋው እንደ ምድር እንደምድር እንደ ወረቀት ነው የምትጠቀለለው ይላል ለፍቲኩና ኩሞ ወረቀታት ወለት ማረምጤ ሁሉም ሲስተም ይለውጣል ዋንቴ ሁሉም ድሌ ንጅጅራማ አሁን አሜሪካ አለች አማ አሜሪካ ንጅራ ኢትዮጵያ አፍሪካ አለ አፍሪካ ኢትዮጵያ ንጅራ እንደዛ ብሎ ነገር አለ ዋና ከናንጅራ ሁሉም ይለውጣል ዋንዴ ሁንዴ ንጅጅራ ሁሉም እግዚአብሔር ወደሚፈልገው አቅጣጫ ይቀየራል ዋንዴ ሁንዴ ተገራዋ ቀይ ፍጥጥኒ ገደረ የማይለውጥ ነገር የለም ወንድን ገደረ ምን እንጅሩ ምድራዊ መንግስታት በሙሉ ሞቱማ በየለፋከው ይሻራሉ ንጅጅራ የምድር ስርዓቶች በሙሉ ይሻራሉ ሰርብ የለፋከው ሁንዴ ንጅጅራ ሲስተሞች በሙሉ ይሻራሉ ዋንዴ ሁንዴ ተገደረ ተፈጥሮ ፈጽሞ ይለውጣል ኦሞምኒ ሁንዴ ገደረ በጉ ብቻ ለዘላለም ይነክሳል ወልቼ ብቻ ተበረበራ ማዋል ከበጉ ጋር ምነክሱ ደሞ ለዘላለም ይነክሳሉ ወልቼ ወጅኖር ሊማኒ መበረበራ አንሞ ክብር ለእግዚአብሔር ይሁን ዋቀየ ፍልፍናታው በተለው ይመጣሉ አለ ደፌቲን ኢንቫይ ነው በተ ማራናታ ይላል ማራናታ 22 ቁጥር 21 ላይ ድደሚ ለማ ድደሚ ተቆረጥ ለቆሰ ድደሚ ተቆረጥ እንደዚህ ይላል ወደ 20 ላይ ራሱ እንደዚህ ነው የምናገረው ግርማ ድደማ ይሄን የምመሰክር አሁን በተለው ይመጣሉ ይላል አሜን ጌታ ኢየሱስ ሆይና ከነከከ ጋባው ደፈነን ፈጀዳ አሜን ጎፍታ ኢየሱስ ደፊ ቆጡ ጀደ እኛ የሚያዋጣን የኢየሱስን ማፋጠን ነው ኢየሱስን ማፋጠን ነው ኑን ከን ባሱ ደንደው ኢየሱስን አሪፈችስ የምበጀን የኢየሱስ ተሎ መጻት ነው የተሎ መምጣት ከኑ ገርገሩ ደፈድፉ ኢየሱስን የክርስቶስ ኢየሱስ ዳግም መጻት ነው የምጠቅመን ደብየርፉ ጎፍታ ከኝ ኢየሱስ ቱን ፈየዳ ምን ብሏል ኢየሱስ? ማልጀለ ኮፍታን ከኝ ኢየሱስ። ዘጋያሉ አላለም። ምን ጥራንጀ? ልብናርክ። ያዳንቀም። ባሳባችን የዘገየ መሰለናል። ያደቀኛ ወነቱ ለፈቃጣ። አይምሰለን እግዚአብሔር አይዘገይም። ምትፈቃጡን ከመዋቀየንቶ። የእግዚአብሔር ቃል እነተኛና የታመነ ነው። ዲቢዋቀዮዳ በተሎ ይመጣል ካለ ተሎ ይመጣል ማለት ነው። አማናማዳ የእግዚአብሔር ቃጣ ቆጣጥር እኛ እናቀም። ደፈን ፈይናጀረ ደፈድ ለቆብሲከኛም ለቆብሲዋ ቀየ ተቆሚት ነገር ግን ምን ብሏል ገሯተው ማለ ማለት ተሎ ይመጣል ብሏል ደፌን ፈጀል ተሎ ይመጣል ኢየሱስ ደፌር ፈየሱስ አይዘገይም ወገኔ እንትሩ ፍራታቆ እንዳንዘናጋ አከን ደገን በመንደራይ ነገር እንዳንያዝ አላብ ይያለፋን አከንቀውም ግዜ አለን እንዳንል ይሮቀም ለከንጀን ቀን የሚያመጣው ምን እንደሆነ አታውቅምና ነገ በሚሆነ አትመካላል መጻም ምሳሌ ላይ ወይጭዋን ቪዲዮዋንን በእነዚህ ዋና ቦሪኖ ፍንጀጂን ጀራካ ጫፋታ ነገ ያለኝ ብለን ማለት ነው ፈከኛራ ላይኖር ይችላል ቦርጅ ረጀነ ጅራክ ምን አለ ከሰኞ እስከ አርብ ከሰኞ እስከ እሁድ ከሰባቱ ቀን አንድ ቀን አይጠፋም እንላለን አይምሰለን ያ ተከሳ አርጉ ያ ተከራ ማረኮን ጅረጀነ ለተፈካቹ ያዕቆብ ራሱ ስለዚህ ስናገር እንደዚህ አለ ያዕቆብ ምትለይሮ ደበተከስጨላ እግዚአብሔር በፈቅድ ብንኖር ይላል ዮዋቀ ዮጀደ ዮሃየመ ዮጅራነ ይንን ማለት ሳይሆን ከማለት ያለፈ በህይወታችን መተገበር ያስፈልጋል ካነጀጁ ሩዋውት እንደን ጅረኛ ከኛ ገሰቴ እንግዲህ በኋላ የሚሆኑ ነገር እንያናቀም ካናም ወደ ዋና ተውን በይ ነገር ግን سنናገር سنናስብ አታው ማለት ይሮዱባን ነው ይሮያን እግዚአብሔር በፈቅ ብንኖር ማለት ይሻላል ዋቀ ዮሃየመ ዮጅራነ ዮጀነቴ ይረጅራ ኢየሱስ ምን ብሏል ኢየሱስ ማል ጀደ ነው እነሆ በተሎ መጣለው ይላል ደፈንን ዋድ ለዚህ ሁሉ ዝግጅት ያስፈልጋል ካናፊስ ቆጴን ይበርባጭስ ዝግጅት ቆጴ ያልተቋረጠ ዝግጅት ነው የሚያስፈልገው ቆጴ አዳንን ቁጣም ዛሬ ተዘጋጅተን ዛሬ ነክተን ነገ ምንተኛ ሳይሆን ለዘላለም መንቀት ያስፈልጋል አረደማ ነው ወከረብ ነው እቱን ታኔ እቱ መፎም ነው ደማቆቃ
ከዛሬው ለካመንንበት ጊዜ ለቀላል መዳናችን ዛሬ ወደኛ ቀርቧልላል አይሳ ጉያ ፈይኔ እራ ፈይንከኛ አመኑት ይከ 2000 አመት በፊት ነው ይሄንን ተናገረው ካና ካንኒ ድበጤ ኮም ለመድረ ስለዚህ ማሰብ አለብን ካና ቢያዱቀም ምን ያህል እንደቀረምናው አማ መከሩ ያደንበይ ምን ያህል የጌታ መምጫ እንደቀረበ ማወቅ ያስፈልጋል ፍጎፍታ ከኛ ሳንገመከር ያደን የክርስቶስ ኢየሱስ መምጣት ብዙ ሁኔታዎች ብዙ ሁኔታዎች ተከስቷል ሁኔታዎች ሶሪ ወይ ፍጎፍታ ከኛ ኢየሱስ ማለቶን ሳይጭራ አላባየን ብዙ ምልክቶች ተፈጽመዋል ማለቶን ባየን ራወታማኔ የኢየሱስ መምጫ የሚያረጋግጡ ብዙ ማስረጃዎች አለን ፍጎፍታ ከኛ ኢየሱስ ክርስቶስ ከመርከኔ ሰውንት ባየን ስለዚህ ተዘጋጅተን ነው ወገኔ ካና ቆጶም ኔታው ቀምና አንንቀላፋ ረፉንቀም አለን መስለን እንዳንጠፋ ጅረጀነ ከምባል በህይወት አለን ብለን ሞተን እንዳንገኝ ጅረኛ ተጅረጀነ ሞ ዱኔ ከናርገም የተዘጋጀን መስሎን ከንቆጳው ንንፈቃቴ ሳንዘጋጅ እንዳንቀር ቱንቆጳይ ነከናም የበሰለን መስሎን ዋና ቡሻን ፈቃነ ጥሬውን እንዳንገኝ ኤዲታኔ ከናርገም የተጣራን ሰዎች መስለን የተጣራን ከንቆላው ይሰረ ከንቆልቆላው ንንፈቃቴ ያልተጣራነው እንዳንገኝ ቱንቆልቆላይን አከናርገም እግዚአብሔር ደን ወገኖችን አቀየኑና ሀገር ጋር ፍረተቆ እንደዚህ ላል አከሰራ የዚህ መጻፍ ትንቢት ቃል የምጠብቅ በጽኑ አለ ማጫፋ ጫፋ ተከራጆ ታከነከኔ ጉ እኒ ቢፋማዳ ጀና የእግዚአብሔርን ቃል የምጠብቅ በጽኑ አድፒዋ ቀዮ ከኔ ጉ ቢፋማዳ ወንጌል መጻፍ ራሱ እናገር ወንጌል በመንግስተ ሰማያት ታላቅ ማን ነው አለ ጫፋታ ወንጌላ ከሰክለ ይረድበቱ የእግዚአብሔርን ቃል የምናገርና የሚያርግ ሞቱማ ዋቀዮ ከተት ጉዳን ሰከምጀል ከንድብ ዋቀዮ ወጅረ ኦልቹ ደጀለ የምናገርና የሚያርግ ከንድበቱ ከራውቱ በመንግስተ ሰማያት ታናሽ የምባለው ደግሞ ሞቱማ ዋቀ ከተመጥቃ ከንታይ የእግዚአብሔርን ቃል የማይናገርና የእግዚአብሔርን ቃል የማያርግ ማለት ነው ሞቱማ ዋቀ ከተቆ ከንታይ እንንሞ ድብ ዋቀ ከንድበን ይፊ ከንራውነታ የእግዚአብሔር ቃል ራሱ ስናገር ድብዋቀዮ ለይረዱበት የእግዚአብሔርን ቃል ሰምቶ የሚያደርግላል ድብዋቀዮ ካኒ አገይራውት በአለት ላይ ቤቱን የመሰረተ ሰው መስላል ይላል አጋራት መነሳ ካኒ ጃራት ፈቃታ ጀና ንፋስም መጣው ይላል ቀለንስ ለነርኩት ንፋስም ገፋው ይላል ቀለንስ ስንዲብ ቤቱ በአለት ላይ ስለተመሰረተ ማንች አጋራት ዋና ኢጃራሜ አልወደቀም ይላል ኮፍነ ይላል የእግዚአብሔርን ቃል ደሞ ሰምቶ የማረግ ደሞ በምን መሳለኝ ተመሰለ ነምን ድብዋ ቀዮ ለገይራ ወነ ማን ማማል ተፈቀፈም በአሸዋ ላይ ጭራጭራት ከንጃራ ቤቱን ሰራ ማን ከንጃራት ሰነፍሰው ይመስላል ናማዲ ባበቃ ላይ ንፋስም መጣላል ለንስስ ንርኩቴ ገፋምላል ሊቅ ለንስስ ቡበርስ ካሰ ወደቀምላል ኒኩፈ ይጀላ የምን ወደቅ ብቻ ኮፎዱ ወመቲም አወዳደቁም ታላቆ ነው ይላል ኮፋቲን ዛይ ጉዳታ ይጀ እግዚአብሔር ከዚህ ጠብቀን ወቀዩ ከነጥኑ አይኩ የእግዚአብሔርን ቃል ሰምተን የማናደርግ ከሆነ ድብ ወቀዩ አገኘ ከንጎን የናታ ዝም ብሎ መውደቅ ብቻ ሳይሆን ለዘኒ ኮፎዱ ወጡን ታይ አወዳደቃችን ታላቅ እንደሆነ እግዚአብሔር ቃል ይናገራል ኮፋቲ ጉዳ አከታይ ድብ ወቀዩ ድባታ ስለዚህ እግዚአብሔርን ቃል ሰምተን ከናፍስ ድብ ወቀዩ እናደርግ ኒጎን የእግዚአብሔርን ቃል የምጠብቁ ድብዋ ቀየ ወሬ እገን በጽዋናቸው ከንገለቴ ፈመዲቀ ጌታስ ክርስቶስ አንድ ጊዜ አንተን ያጠባች ማይጸነ ተባረከች ተምብላት እና ተጫዋለች አንዷ ሴት ከህዝብ መካከል ድብርቲን ተቆየረተቆ አርሚ አቲዮቴ ከንገለቴ ፈመዲ የጀቴቱ እጂ እሱ ግን በሷ ንግግር ብዙም አልተደሰተም እንገሩ ጀጀጀት ባየ ዩንገማን ምን ብሎ ተናገረ? ማልተደብበት የእግዚአብሔርን ቃል የምሰሙ እና እግዚአብሔርን ቃል የምሰሙ ነው የሚያደርጉ እነዚህ ምንድናቸው አለ? ብፁዓን ናቸው አለ። ድብዋ ቀዮ ደጋኒ ወራወታ ኢሳንኩን ከንገለቴ ፈመን ይደጀለ። ወንድሞች መጡ ብሎ ጠየቁት። ኦፖሎኒኬ ደፈንጀራ እነሱ አንተን ጠይቀዋል ብሎ ተናገሩት። ኢሳንስ ጋባቻ ጅሩ ጀረኑ ክርስቶስን ያስደሰቱ መስሏቸው ክርስቶስ ዋንጋማች ዘይት በቃ ክርስቶስ ግን ተደሰተ አይመስለኝም። ጎፍታን ከኛ ኢየሱስ ጋር ዋና ገመደት በቃ እንደዚህ አለ አከስጀለ
የእግዚአብሔርን ፍቃድ የሚያደርግላል ያዳ ዋቀዮ ከራውት በሰማት ላይ ያለው አባቴን ፍቃድ የሚያደርግላል ያዳ ፈጣ አባሰው አቀራ ከራ እርሱ እናቴ ነው አለ እኔ ወንድሜ ነው አለ ኦፖሊስ ኮቲ ይሄተም ነው አለ ፖለቲኮቲስ ጀለ ለካ የእግዚአብሔር ቤተሰው የሚያደርግ እዳኑ ማቲ ዋቀዮ ከነማቆል የእግዚአብሔር ቤተሰው ወይ ደግሞ የእግዚአብሔር ቤተሰብ የሚያደርግ ማቲ ዋቀዮ ከነማቆል የእግዚአብሔርን ቃል የእግዚአብሔርን ፍቃድ ከመፈጸም ጋር ነው ድብ ዋቀዮ ራወች ወጭ ለዛ ነው ከና ጌታ ሆይ ይላል ጎፍታ ጎፍታ ካጀ የምለኝ መንግስተ ሰማያት የሚገባ አይደለም ይላል ነማከና ጀር ሞቶማ ዋቀከን ካልስን ይጥፋ በሰማላ ያለውን ያባተን ፍቃድ የሚያደርግ እንጂ ይላል ፈዳዋ ቀየሰው አቀረጅሮ ከራውቱ ደማ በጣም ይገርማሽ የተገላበጠ ሸኔና ይንን የሚያወሩ ሰዎች እግዚአብሔርን ቃል የማይታገብሩ ናቸው ብዙ ጊዜ ወንባዬ ስንደቦሞ ነሞቲ ይጣቅሳሉ አላሎቹ ዱብካና ይራወንሞ ባየንሳኒ ዱብካና ንዱበቱ በአማኞ በጴንጤዎች ላይ ይንን ቃል ይጣቅሳሉ ወራ አማነነቲ ሳይተገብሩ ንዱበቱ እጨጣውና ሳይተገብሩ እነሱ ላይ ይናገራሉ ቱካና ራውበት እንት ነው ሳይረታሰው ገን ሄድ ቃሉ ለማንኛውም ያገለግላል ዱቢን ኮንገሩ ለሞ እንዳፈይ ፈየዳ ማንንም ለእግዚአብሔር ቃል በተዘመድ አይደለም ማንንም ለእግዚአብሔር ቃል ባይደለም እኛም ትልልብ ይዋቀዩት ፈለጋሚት የእግዚአብሔር ቃል በእኩልነት ነው በሰው ላይ የሚፈርደው ዱቢ ዋቀዩ ለሞ ሁንዱ ማፉ ወልቀተቲ ሙርቲ በመድር ላይ ጀስቲስ ያለም ፍርድ አለም ለፈረቲ ሙርቲን እንጂ ሁነተኛ ፍርድ አለም ሙርቲን ጋር እንጂ ሁነተኛ ፍርድ ያለው ግን በእግዚአብሔር ቃልና በእግዚአብሔር መንግስት ውስጥ ነው ሙርቲን ጋር ለዮጅራቴ ሞትማዋቀዩ ከስ ሞትማዋቀዩ ፈቃዩ ድርዱዋዳ ጌታ ኢየሱስ ክርስቶስ ስለ ይመጣል ጎፍታን ቀን ኢየሱስ ደፈርባ ስለዚህ እንዘጋጅ ካናብኒ ቆፖም አብልጠን ጀቤስኔ ለነጠነቀቅ እገቹ አብልጠን ጫርትብኔ መዘጋጀት ቆቃው አብልጠን ጉድብኔ ከተናንት ለውልቅ መትጋት ካለ ይሰራሃራጀ አብልጠን ጀበስኔ ወደ እግዚአብሔር መጠጋት ያስፈልገናል ደራዋቀዩት ሲቁን ወርባች ይንን እንድናደርግ ከነከጎኑ ዲቪ የእግዚአብሔር ቃል በመንፈሱ ኃይል ይርዳን ድፒን ዋቀዩ ኡምና ኦፎረሳቴ ኑና ጀበስ ክብር ለእግዚአብሔር ይሁን ዋቀዩ ፍልፍነታው በዚሁ ጸልየን እናበቃለን አስማራ ተቀራነ እኔ ጥሙር አሜን የሰማይ ምድር ጌታ አባቶ ይተባረክ ኮፍታዋ ቀብለፋ ኡልፋድ አሜን ዱቢ ሰገሌ ከአከሲ ዋቀራቲ ገረገኘት እርግቴ እቲኑ ካሱ ፈቴ እርግቴ እቲ ዋናኑ ባሱ ጀት ከሳኑ ባሱ ፈቴ እርግቴ በኤኒን ቃል ከወደቅነ ቦታ ለታነሳን ይሄንን ቃል ነገሮቹን ከተዘናጋ እንድናስተውስ እንደገና እንድንነቃ እንድንነቃቃ ይሄንን ቃል ከራሲ ስቶር አንስቴ ወደ ያንዳንዳችን ልከሃል አሜን በጌታችን መዳንታችን በኢየሱስ ስም መዳኛችን ህይወታችን በዚህ ሲገድ ደቂቃውስ እምንድንበት እምናስተውልበት እምንነቃበት ይሁንልን አሜን ዱቢ ሰገሌ ከናሞ አቲካስቴ ተኮከ ሳፉቴ ባየ ሳከሳ ከረኮቲ ገረቦሎ ተኮቲ ተርከቴታ ካነቲን ባይኖፍ ካነቲን ደማኖ ካነቲን ኡጋጌ ከሰቲን ደደብኑ ኑቲ ፈታው አሜን ዱቢ ሰገሌ ከና ቦሼሱ ዳፍካን ዱባዴ ኤርጋን ሰይጣና ቡሻን ካንታያ አሜን ኤኒን ቃል በሰው ልቡስቴ በሰው አይምሮስ ሊያካሽ የዳብሎስ ሆፎች ከሰው አይምሮ ሊለቅሙ የወጡ በጌታችን መዳንታችን በኢየሱስ ይቃጠሉ አሜን ይቃጠሉ ዱቢ ሰገለጌ ከናና ሞተከ አፉናኑ ራፍ ወሪ ካን ግሪሳን ዳብሎስ አማብደከቴን ከንጉባታናታ አሜን ዱቢ ሰገለጌ ከናጂን ወልትኑ ቀቢ አሜን ወልትኑ መጣስ አሜን ከዚህ ቃል ጋር ጌታ መንፈስ ቅዱስ አጣብቅ አሜን አምራን እንደዚሁ እንደ ቃል እንድንሆንልህ በክርስቶስ ኢየሱስ እርዳ አሜን ለከንዴው እንደተናገርከ በታማኝነት ይሄ የታመነ ቃል ነው ዛሬ ብቻ አይደለም ለዘላለም የታመነ ቃል ነው
አሜን ኖ በተሎ ይመጣለው ብለያል ማራናታ ያሌ ኑሮ ማራናታ ያሌ ጸሎት ማራናታ ያሌ አግልግሎት ማራናታ ያሌ ኑሮ በጌታ በኢየሱስ ክርስቶስ ይላ ያንዳንዳችን ስጣን አሜን ሁሉ ጊዜ አንተን እንድትመጣ የሚጠባበቁ መመጫይ የሚያፋጥኑ ሰዎች አድርገን አሜን ጀሮ እንዱማ ደብደቢ ከኛን ከረታ ከኛን ተጃጅላ ከኛን ደፊቆቱ ደፊቆቱ ወራሲን ጀራን ንቆት አሜን ፓርፈና ከኛን ደፊቆቱ ወራሲን ጀራን ንቆት አሜን ደፍቴ ዱፍታ ደፌን ንፈሩን ጀቴ አኩማ ጀቴ ሰነትዩ ደመቅነ ግዜው እንደዚህ የገጩ ቀደንደኝ ንገርጋር እንደው እንደተናገርከ ተሎ ስለምትመጣ ደሞ ነጥተን እንድንጠብቅ በክርስቶስ ኢየሱስ እርዳ አሜን ዘይታችንን አማልተን እንድንጠብቅ ብራናችንን አብርተን እንድንጠብቅ አሜን ልባችንን ውስጣችንን አስተካክለን አንተን እንድንጠብቅ እርዳ አንድነታችንን አሳምረን ሰልፋችንን አሳምረን አንተን ለመቀበል የተዘጋጁ ሰዎች ሆነን ፕሮቶኮላችን እንደ ቃል እንደ መንፈስ የተሟላ እንዲሆንልን በጌታ በኢየሱስ እርዳ አሜን ሰውን ምን ይላል ከማለት እግዚአብሔር ምን ይላል በማለት ሰውን ከመፍራት ሰው መፍራት ወጥመድ ነው ይላል ቃል አንተን የፈራን ሁሉ ጊዜ አንተን የሚጠብቅ የተዘጋጀ ልብ በውስጣችን በመንፈሳችን ፍጠርልን አሜን ከሚመጣ ቁጣ ከሚወረወር ፍላጻ አድነን አሜን አድነን አይቸንፉ ፈጅሩ እንደጀላ ንባሱ አብ አርከኬ ንድሪስ አሜን ቢይለፋ ሜጡጭማ ከሰገልቴ ትጅርቲ ሲገንድ ደቂቃ ከነከሳ መቃ ጎፍታ ከኛ መቃ ኢየሱስ ክርስቶስ ኢቲኒ ሜጡ ቢይለፋ አማከ ሰገልቴ ከረከሳ ባሱ አርከኬ ድሪስ አሜን ከነከሰ ጅኒን ከነከሰ ሰይጣን ዋን በርባዱ ከኖ ጀኔ ፈርክ ሰይጣና ከንቀበም ያጠው አሜን አቦን ዳብሎስ ከንጨበ ያጠው አሜን ሀትቺ ከነከሰ በየ ብላሳ ቀበቴ ከነከሰ በየ ጉራዴሳ ቀበቴ ኢልመነው አንቀላቲን ፍዳቴን ሲወልቲን ገልፈቲን አሜን በዚ ሲገንድ ደቂቃ ውስጥ ዓለም በገባች ምንጭ ውስጥ ጭንቀት ውስጥ በጌታ በኢየሱስም አድናት አሜን በናዝሬቱ ጌታ በኢየሱስ ክርስቶስም ዓለምን ልታድን የመጣ ሥጋ ለብሶ ሰው መስሎ እንደ ሰው ሆነ አምላክ ሆነ ሳለ የመጣ ኢየሱስ አሁን የገባች ያለች ዓለም በጌታ በኢየሱስ የተጨነቀች ጭንቀት ውስጥ ያለች በኃይሊ በስልጣኔ በጥበቢ በውቀቲ አድናት አሜን ሰይጣን በዚህ መንገድና በዚህ ሰበብ አድርጎ አራጁ ሰይጣን ጨካኙ ሰይጣን አራማኔው ሰይጣን ገብቶን ዳርዳት በጌታችን መዳርታችን በኢየሱስ ሰው ልጅ ለማዳን ሥጋ ለብሶ እንደመጣ ፍጹም ሰውና ፍጹም አምላክ ሆኖ የመጣ ኢየሱስ ከድንግል ማርያም የተወለደ ኢየሱስ ከሁለት ሺህ ዓመት በፊት ሁሉ አልቋል ተፈጸመ ብለ በሰውና እግዚአብሔር ማከለ የገባውን መጋረጃን ቀዴ ሰውና እግዚአብሔርን ያገናኘ ሰውና እግዚአብሔርን ያስታረቀ በዛሁም ይረት በዚህ ደቂቃ ውስጥ አምላካችን አባታችን የሰይጣንን ሐሳብና ህቅድ ያፈረስክ የራስን ሐሳብ የፈጸምክ በጌታ በኢየሱስም በዚህ ደቂቃ ውስጥ በተፈጸመ በተከሰተው ነገር ላይ ጣልቃ እየገባ ምረት እንድታመጣ ጸልያለሁ አሜን መርገሞች እንዲሰበሩ ጸልያለሁ ጨለማዎች እንዲከፈፉ ጸልያለሁ እስራቶች እንዲበጠሱ ጸልያለሁ አሜን ክብሪ ይገለጽ አሜን የወደድክ የልቤን ፈቃድ የልቤን ሐሳብ አድርግ አሜን ወንበርባድ ወንጃለተ ፈቅ ገራጌት ይራወጥ እንዲ ሰይጣን ይጀውየን እንዲ ቢነስ ይችላል ትራወቴ እንተይን አሜን ኢላ ፋይል ሊሳካን ጭፋም ያጣው አሜን አጭፋ ኢላ አያንዳንሳካን በቀፈም ያጣው አሜን ያዲከ አከከከ ከሮርከ መቃ ኢየሱስን በየለፋከን ረታውታው አሜን ከነውን ደዋን ቆጥብ ሲያገለት አሜን ሳፊ በረከኛ ሮገኛ ሆጥ አሜን መቃ ጎፍታ ገኝ ኢየሱስን ቃሪ ዘመናችን ይተረከብ በጌታ በኢየሱስ አሜን የአብርሃም በረከት ኤቢ አብርሃም የኢሳቅ በረከት ኤቢ ሲያቅ ያዕቆብ በረከት ኤቢ ያዕቆብ የዮሴፍ በረከት ኤፒዮስ የነቢያት በረከት ኤፒ ራጆታ የሐዋርያት በረከት ኤፕርከም የጌታ ኢየሱስ ክርስቶስ በረከት ኤፒኮፍታ የመንፈስ ቅዱስ በረከት ኤፒፍራኮፍታ የመጨረሻ ዘመን በረከት ኤፒፈራማ የመንግስተ ሰማያት በረከት ኤፒሞቱማዋቃ ከሁላችን ጋር ይሁን እንደገኘ ዶካታ እግዚአብሔር ጠብቀን አሜን
እግዚአብሔር ፍቶ እንደኛ መልስ ዋጋዩ ፍለሳግረ እግዚአብሔር ይራራልን ዋጋዩ ገራ ሰላሙንም እስጠን ነጋሱ አምላካችን እግዚአብሔር እንደመባል ላይ ሳተ ነው ከፊት ለፊታችን ይወጣ ዋጋዩ ገኛ ካብደ ተብጎር በአብ መካፋቴ በወልድ መካሂልማ በመንፈስ ቅዱስ መካፈቁል አንድ አምላክ ከዘላለም እስከ ዘላለም ድረስ አማብራ ከትውልድ እስከ ትውልድ ድረስ አለውታ መራለውታ አሜን አሜን ለሆነ አሜን እግዚአብሔር በፈቅድ በንኖር ይወጅራነ ሌላ ግዜ ወያብራ እግዚአብሔር በመሰጠን ቃል ወያዋ ጸገሌ ዋቀኑ ገኝ ቀርባለን ኒዲያን የእግዚአብሔር ጸጋ ይብዛላችሁ ይላል ዋቀዩ ያነሳስኝ ባይ ሻሎም ብለን እንሰናበታችኋለን ቻው